Salam dena stelen dena chu bazi video tutorial yemnayo data analysis using excel wem excel en bemetekam indet marajachin metenten indemnichil no abrachin koyu engri excel en bemetekam data analysis lemasrat cursorachin ke datachin ust oy ke marajachin ust askemtan insert menu no emned insert lay gebten pivot table emilon click naragallen den pivot table en click kaderegn bohala የዚህን ሪዛልት ወይ አናሊሲሱን የት ነው መስራት ይፈልጋችሁ የሚለውን መርጣለን ኤግዚስቲንግ ዚሁ ሽት ላይ ከሆነ ኤግዚስቲንግ የሚለውን መርጣለን ሌላ ኒው ሽት ላይ ከሆነ ኒው ሽት አሁን ዚሁ ይሁን ካል ኤግዚስቲንግ ብለን ዚ ሎኬሽናችን ደግሞ እዚህ ጋር ክሊክ በማድረግ እናሳየዋለን ማለት ነው ዘን ኦኬ ነው የምንለው ከዚህ በኋላ በሮው እና በኮለመን የሚሆኑትን እናነግራለን አት ሮው ምንዩ ለምሳሌ ዲፓርትመንት ይሁን ካል ዲፓርትመንት ክሊክ ሳረግ በሮው ይመጣልኛል እዚህ ጋር ቫልዩ ላይ አድርጌ ደግሞ work hour የሚለውን ድረግ አርጌ እዚህ ጋር drop ማድረግ እችላለሁ ወይም ዘው ላይ ሆኜ ቲክ ማድረግ እችላለሁ አሁን በቀላሉ summarize አድርጋቸው የእያንዳንዱ department እዚህ ውስጥ ካለው ብዙ repetition summarize አርጎ የaccounting ይሄን ያህል sum አለ ይሄን ያህል sum hour አለ በcomputer science ይሄን ያህል sum hour አለ በnursing ይሄን ያህል ብሎ በአጭር እንዲህ በfraction of second ብቻ calculate አድርጎ አስቀመጠልን ማለት ነው እንግዲህ ይሄ በስታታ ክሮስ ታብሌሽን የምንለው ማለት ነው እንዲህ ክሮስ ታብሌሽን ለመጻፍ ሲንታክስ መጻፍ አለብን ይሄን ካልኩሌት ወይም ይሄን ፕሮዲዩስ ለማድረግ ነገር ግን ኤክሴልን ተጠቅመን ዲቫጭሩ ነው ካልኩሌት ያደረግነው ይህ ብቻ አይደለም ብዙ እንትኖችንም ካልኩሌት ማድረግ ብንፈልግ በቀላሉ ካልኩሌት ማድረግ እንችላለን ብዙ ካልኩሌሽኖችን ለምሳሌ ሳም ብቻ ሳይሆን አቨሬጁንም ማክሲማም ሚኒማሙንም ስታንዳርድ ዲቪዥን ቫሪያንሱንም እንፈልጋለን ካል ቀጣ እዚህ ጋር በመምጣት እዚህ ጋር ይችኛዋን work hour የሚለውን ድረግ እያደረግ መጨመር ነው አሁን አንድ ጨመር ሁለት ሶስት ክሊክ እያደረግ ሶስት አራት አምስት ብዙ ብንፈልግ ይሄንን ድሮፕ ባደረግ ነው ቁጥር ብዙ ካልኩሌሽን ይሰራልናል ከዛ እንትኑ ለመቀየር ደግሞ አሁን ለምሳሌ ይሄ ሳም ነው አቨሬጅ እንዲሆን ከፈለግን ራይት ክሊክ አድርገን summarize value by ብለን እዚህ ጋር አቨሬጁ ነው ስንለው አቨሬጁ ካልኩሌት ያደርጋል ማለት ነው ፎርማቱን ለመቀየር ስንፈልግ እዚህ ጋር እንመጣና value field setting የሚለውን ክሊክ አድርገን አቨሬጅ number format የሚለውን ክሊክ አድርገን number እንመርጣለን ዘንዴሲማሎችን በዚህ መንገድ አጥፍተን ማስተካከል እንችላለን ማለት ነው ይሄን ታይትሉንም አቨሬጅ በሚል ብቻ እናሰጥራለን ሊክ በዚህ መንገድ አሁን አቨሬጁን ካልኩሌት አደረግን ሌሎችንም ካልኩሌት ማድረግ የምፈልገው ካለ summary value by maximum and maximum hour ማን እየሰራ የሚለውን ለማየት እንችላለን minimum hourን ማን እየሰራ summarize value by minimum standard deviationን ከፈለግን እንዲሁ standard deviationን ካልኩሌት ማድረግ እንችላለን standard deviationን summarize value by more options ስንገባና እዚህ ጋር ክሊክ ክሊክ እያደረግን ብዙ ካልኩሌሽን አለ standard እዚህ ጋር number formatን ማብረን አስተካክለን እንመለስ እዚህ መንገድ then standard value of population እዚህ መንገድ ካልኩሌት ሆኗል ፎርማቱን ማስተካክያለሁ እግረ መንገድ እንግዲህ እንዲህ አይነት ብዙ ካልኩሌሽኖችን ሁሉ መስራት እንችላለን ቫሪያንስ እንስራካል እዚህ መንገድ variance መስራት እንችላለን ኦኬ ፎርማቱን በዚሁ ተመልሽ value field setting የሚለውን ክሊክ አደርግና number format በዚህ መንገድ ብዙ ካልኩሌሽኖችን እንግዲህ ባጭር ደቂቃ እንዲ እንደምናየው ካልኩሌት አድርገናል ማለት ነው እንግዲህ እንዲህ አይነት ካልኩሌሽኖች ሌሎችን የስታቲስቲካል ሶፍትዌሮች ስንጠቀም እንዲቀላል አይደለም እጅግ ውስብስብ እና ብዙ ሲንታክስ መጻፍ ይጠበቅብናል ኤክሴልን በመጠቀም ግን እንዲህ ባጭሩ ካልኩሌት አድርገን ማስቀመጥ እንችላለን ዲዛይኑም የቴብላችንን ማሳመር ሪዴብል እንዲሆን አትራክቲቭ እንዲሆን ከፈለግን እዚህ ጋር የተለያዩ ዲዛይኖች መጠን ልንመርጥለት እንችላለን ማለት ነው በቀጣይ ደግሞ እንዴት ሬንጆችን ክሬት ማድረግ እንደምንችልና ያለ ኦኬ ሬንጅ ለመስራት ወይም በሬንጅ ካልኩሌት ለማድረግ ስንፈልግ ከስራችን እዚህ አስቀምጠን ኢንሰርት ላይ ነው የምንሄድ ደን ፒቮት ቴብል እዚህ ጋር ልክ ቅድም ጋር ተመሳሳይ ነው ኤግዚስቲንግ ላይ ነው አናሊሲስ እንሰራካለን ሎኬት አድርገን ኦኬ ነው የምንለው ከዛው ማስቀጠል እዚህ ላይ ሮው በሚለው ላይ ወርክ አወርን እንመርጣለን ዘን እዚህ ጋር ኢንፎርማቱን
እዚጋ ክሊክ አደርግና ይሄንን ለጊዜው ሪሙቭ ላድርገው ሬንጅ ካልኩሌት ለማድረግ ይሄ ያስፈልግም ሪሙቭ እናድርገውና እዚ ላይ መጣን ሬንጁን ራይት ክሊክ አድርገን ግሩፕ የሚላለ እዚጋ ክሊክ እናደርጋለን አሁን ግሩፕ ለማድረግ ከስንት እስከ ስንት ነው አሁን ሚኒማሙ 1800 ነው ማክሲማሙ 9900 ነው እንደ ሃይሚን 3900 ስለዚህ ሚኒማሙ ከትንሹ እንነሳ 1000 ማክሲማሙን ደግሞ ትንሽ ከፍ አድርገን 4000 እንነሳ ኢንተርቫላቸውን 500 እናድርግና በዚህ መንገድ ሲ ካታጎራይዝ አድርግልን ብለን ኦኬ እንበለው በዚህ መንገድ ሁሉም ቲክ መሆን አለባቸው ካታጎራይዝ አሁን ድክ ሁሉንም እንደዚህ ካታጎራይዝ ያደርግልናል ማለት ነው እንግዲህ እንደሚታወቀው በስታታም በመጠቀም ካታጎሪ ለመስራት እጅግ ውስብስብ ሲንታክሶች መጻፍ ይጠበቅብናል ነገር ግን ኤክሴልን በመጠቀም እንዲህ እንደምናየው በቀላሉ ካልኩሌት ማድረግ እንችላለን ዘን ወርክ ሃወር የሚለውን እዚ ድሮፕስ እናረጋሁን ይሄ ያንዳንዱን ግሩፕ ወርክ ሃወራቸውን አይ ሚን ካውንታቸውን ቁጭ ያደርግልናል ማለት ነው የወርክ ሃወራቸውን ካውንት ቁጭ ያደርግልናል ወይም በእያንዳንዱ ግሩፕ ምን ያህል በዚ ወርክ ሃወር ውስጥ ምን ያህል ኢምፕሎይዎች እንዳሉ ምን ያህል ኢምፕሎይዎች እንዳሉ አሁን ከዚህ እስከዚህ የሰሩ ይሄን ያህል ኢምፕሎየሮች ናቸው ከዚህ እስከዚህ የሰሩ ይሄን ያህል ኢምፕሎየሮች ናቸው ይያለ በየካታጎሪው ቁጭ ያደርግልናል ማለት ነው እንግዲህ ቀደም እንደገለጽኩላችሁ ኤክሴልን ስንጠቀም እጅግ በጣም ሲምፕል ነው ቀላል ነው ማለት ነው ከዛም ተጨማሪ እንትኖችን ብሪፍ ለማድረግ ከፈለግ ፊልተር መጠቀም እንችላለን እዚህ ላይ ዲፓርትመንትን አሁን እንደ ፊልተር ብንጠቀም አሁን እዚህ ላይ መጣን አሁን ይሁሉንም ዲስፕሌይ የሆኑ ነገር ግን የአካውንቲንግን ብቻ ነው ማየት መንፈልካል የአካውንቲንግን ብቻ ሪፖርት ማየት እንችላለን ማለት ነው በየካታጎሪው የአካውንቲንግ ኢምፕሎየሮች ምን ያክል ነው አካውንታቸው ሚለውን ብቻ ማየት እንችላለን የኮምፒውተር ሳይንስ ነው መንፈልካል የኮምፒውተር ሳይንስን እንዲሁ ማየት እንችላለን ማለት ነው ዱም በተጨማሪ እዚ አናሊሲስ ውስጥ ገብተን ኢንሰርት ላይሰር የሚለውን ፋንክሽን ክሊክ በማድረግ ዲፓርትመንትን እንመርጥና ልክ እዚ ጋር እንደ በተን አምጥተን እንቁጭ እናደርጋለን ሪሳይዝ እናድርገው ሪሳይዝ እዚ ጋር ሪሳይዝ አድርገን ኦኬ በዚህ መንገድ አሁን ነርሲንግ ሲል የነርሲንግን ሪፖርት ፕሮዲዩስ ያደርጋል አካውንቲንግ ሲል የአካውንቲንግ ሪፖርትን ፕሮዲዩስ ያደርጋል ኮምፒውተር ሳይንስ ሲል የኮምፒውተር ሳይንስን ፕሮዲዩስ ያደርጋልና በተኖች ላይ ክሊክ በማድረግ የምንፈልገውን ሪፖርት እዚህ ውስጥ ካለ ብዙ መረጃ ውስጥ ፊልተር ያደረገ የምንፈልገውን ሪዛልት ወይም የምንፈልገውን ሪፖርት ብቻ ፕሮዲዩስ የሚያደርግ ኢምፖርታንት ፋንክሽን ነው ማለት ነው እንግዲህ በዚህ መንገድም በቀላሉ ዴታችንን አናላይዝ ማድረግ እንችላለን ስታታ ወይም ኤስፒኤስኤስ እንጠቀም ብዙ ሲንታክስ መጻፍ ይጠበቅብናል ኤክሴልን ግን በጣም ሲምፕል ነው በጣም ኢዚ ነው ተጠቀሙበት በቀጣይ ደግሞ ስለ ቻርታ ያለው እንግዲህ እዚ ፕሮዲዩስ ባደረግነው ሬንጅ ኦፍ ቫልዩ ላይ ተነስተን ወይንም እዚ ከዋለው ከዋናው ሮ ዴታው ላይ ተነስተን የተለያዩ ግራፎችን ወይም ሪፖርቶችን ቻርቶችን ፕሮዲዩስ ማድረግ ቢያስፈልገን የምንፈልገው ዴታ ሴሌክት አድርገን ቀጣ አናሊሲስ ውስጥ ነው መንገባ አናሊሲስ ውስጥ ገብተን ፒቮት ቻርት ወይንም ኢንሰርት ውስጥ ገብተን የምናገኛቸው የቻርት አይነቶች ማለት ነው አንድ አይነት ናቸው ፋንክሽናቸው ኤኒዌይ ፒቮት ቻርት የሚለውን እንይስኪ ፒቮት ቻርት ላይ ከመጣው በኋላ የተለያዩ የቻርት አይነቶች አሉ ለምሳሌ ኮለመን ስንመርጠው በኮለመን በተለያዩ ስታይሎች አሉ እዚህ ጋር እንደዚህ ያያየን የምንፈልገውን ስታይል ስናገኝ መምረጥ እንችላለን ለምሳሌ እዚህ አይነት ይሁን ካልኩ እዚህ አይነት ላይን ስታይል ካልኩኝ በተለያየ ላይኖች የሚገልጻለ በተለያዩ የላይን ስታይሎች መምረጥ እንችላለን በፒክ ካል የምንፈልገውን በባር በኤሪያል በአክሲስ እንግዲህ የተለያዩ ትሬንዶችን ለማየት የሚያገለግሉ የተለያዩ ቻርት አይነቶች አሉ ለምሳሌ ይሄንን ሲምፕል የሆነውን ኮለመን ቻርት መርጬ ኦኬ ስለው በዚህ መንገድ ፕሮዲዩስ ያደርግልናል ማለት ነው አሁን ይሄ የሚያሳየን ዲፓርትመንት የሁሉ ዲፓርትመንት ነው በሬንጅ ከዚህ እስከዚህ ሬንጅ ይሄን ያህል ኢምፕሎይዎች አሉ ዊዝ ባቨሬጅ ካውንታቸውን ከሆነ እዚህ ጋር መጠን ካውንታቸውን መቀየር ነው ሳመሪ ባይ ካውንት ስንለው ካውንታቸውን ብቻ ያሳየናል ማለት አሁን ከዚህ እስከዚህ ሬንጅ ላይ ይሄን ያህል ኢምፕሎይዎች አሉ ከዚህ እስከዚህ ሬንጅ ላይ ይሄን ያህል አሉ እያለ የእያንዳንዳቸውን ካውንት ብቻ ነው የሚያሳየን ማለት ነው በአካውንቲንግ ብቻ ካልኩ የአካውንቲንግን ፕሮዲዩስ ያደርግልናል የኮምፒውተር ሳይንስ ቻርት ስንል የኮምፒውተር ሳይንስን የነርሲንግን ስንል የነርሲንግን ፕሮዲዩስ ያደርግልናል ማለት እንግዲህ የተለያዩ ሪፖርቶችን ጀነሬት ማድረግ ቢያስፈልገን እንዲህ በግራፍ በቻርት በዚህ መንገድ እንችላለን ማለት ነው የበለጠ ቻርታችንን ማኔጅ ለማድረግ ስንፈልግ ግን እዚ አናሊሲስ ላይ እንመጣና አይ ሚን ዲዛይን ላይ እንመጣና የተለያዩ ዲዛይን ስታይል እዚ ልንመርጥለት እንችላለን ወይንም ደግሞ እዚ ጋር አድ ቻርት ኤለመንት የሚለው ላይ ክሊክ አድርገን አድ ቻርት ኤለመንት የሚለው ላይ ክሊክ አድርገን አክሲስ የማያስፈልግ ከሆነ እዚ ጋር መጠን አክሲስ መጨመር
ወይም የማያስፈልግ ከሆነ ሪሙቭ ልናረግ እንችላለን ማለት ነው። አሁን አክሲስ ያስፈልገኛል ካል እዚህ ላይ ክሊክ ሳረግ አክሲስ መጣና እዚህ ላይ ምን ማለት እንችላለው ይሄንን ሴሌክት አርገን ኤዲት ማረግ እንችላለን range of working hours በሚል ኤዲት ልናደርግ እንችላለን። ወደዚህ ያለውንም እንዲሁ ማድረግ ሲያስፈልገን በቀጥታ ሴሌክት አድርገነው እዚህ ላይ አድ ቻርት ኤሌመንት የሚለው ላይ አክሲስ ታይትል ለቨርቲካሉም እንዲሁ ለቨርቲካሉ number of employees በሚል ኤዲት ላደርገው ይችላልው ማለት ነው። እንዲሁም ተጨማሪ ነገሮች እዚህ ሲያስፈልጉ ለምሳሌ ዳታ ሌብሉ ከውስጥ ሳይሆን መሆን ያለበት ከአውትሳይድ እንዲሆን ነው መንፈልከን። እዚህ ጋር የተለያዩ አማራጮች ስታይሎች አሉ። ሴንተር እንዲሆን at the end እንዲሆን at the base እንዲሆን አውትሳይድ እንዲሆን ከፈለግ አውትሳይድ ማለት እንችላለን። የተጻፈበት ፎንት ከለሩ የተለያየ ነው። ፎንት ከለሩን ደግሞ መቀየር እንችላለን። ራይት ክሊክ አድርገን ፎንት የሚለውን እንገባና የተለያዩ ፎንት ከለሮች አሉ። ለፎንቱ ለባክግራውንዱ ወይንም ለራሱ ለፎንት ከለሩ የተጠቀመውን ፎንት ቦልድ ኢታሊክ ከለሮቹን እዚህ ጋር መጠን የተለያዩ ከለር ስታይሎች እንስጣው። ለምሳሌ ይሄን ብዬ ኦኬ ባድርገው አዎ እንደዚህ ቀየርልናል ማለት ነው። ሪዴብል እንዲሆን ማድረግ ይቻላል። ስለዚህ ቻርታችንን የበለጠ ማሳመር ስንፈልግ አድ ቻርት ኤሌመንት የሚለው ላይ እንገባና ቻርት ታይትል መስጠት እንችላለን። አያስፈልግም ካልን ሪሙቭ ልናረገው እንችላለን። ሌብሎችንም ልክ ቅድም ያየነው ነው። ሌብል ቴብል ሌብል ሲያስፈልገን ይሄኛውን ሌብሉን ማስወጣት ኢንሳይድ ማድረግ አውትሳይድ ማድረግ እንደፈለገን እንችላለን ማለት ነው። ሌሎችም በተመሳሳይ እዚሁ ቻርት ዲዛይን ላይ እንገባና ቻርት ዲዛይን አድ ቻርት ኤሌመንት ላይ ገብተን የተለያዩ እንትኖች ማድረግ ኢፌክቶች መጨመር ለምሳሌ ቴብሉን አብረን እንጨምረው ካል ዊዝ ቴብል ማድረግ ይቻላል ማለት ነው። ዊዝ ሌጀንድ ዊዛውት ሌጀንድ ይሄ ሌጀንዱ መግለጫው ነው። ሌጀንድ አያስፈልገንም ካል without legend or none ማለት እንችላለን። እዚህ ጋር መግለጫ ያስፈልገናል ካል መጨመር እንችላለን። እንዲሁም ትሬንድ አናሊሲሶችን መስራት ይቻላል። ኤክሴልን በመጠቀም የተለያዩ ትሬንድ ለምሳሌ ሊኒየር ትሬንዶችን መስራት ከፈለግን ምን እንደሚመስል እዚህ ጋር በሊኒየር ትሬንድ ክሊክ አድርገን ማየት እንችላለን ማለት ነው። ሊኒየር ትሬንድ አናሊሲሱ እዚህ ጋር ቶታሉ ይሄ አለ። ነገር ግን ሊኒየሩ ደግሞ ይሄ እዚህ በላይ ነው የሚያሳየን ማለት ነው። የተለያዩ ትሬንዶችን ኤክስፖኔንሻል ትሬንዶች ማየት እንችላለን። ሊኒየር ፎርካስቲንግ መጠቀም እንችላለን። እንዲሁም ሙቪንግ አቨሬጅ በማድረግ የተለያዩ አናሊሲሶችን እንግዲህ መስራት ይቻላል ማለት ነው። ግራፎችን በመጠቀም እንዲሁ የቻርት ታይፑ መቀየር ቢያስፈልገን እዚህ ጋር ቻርት ታይፑን መቀየር ቢያስፈልገን እዚህ ጋር ቻርት ታይፕ የሚላለ እሱ ላይ ክሊክ አድርገን ወደ ተለያየ ቻርት ታይፕ መቀየር እንችላለን። እንዲህ አይነት ላይን ትሬንዱን ነው ማየት የፈለግን ካል ላይን ትሬንዱን በዚህ መንገድ ማየት እንችላለን። በዚህ ስታይል ይቀመጥልን በዚህ ስታይል በመንፈልገው መንገድ የተለያየ የቻርት አይነቶችን አፕላይ በማድረግ ወይም ቻርት ታይፑን በመቀየር እንዲሁም አይነት ስታይል በዚህ መንገድ ልናየው እንችላለን። ቻርት ታይፖች እዚህ መቀየር ይቻላል ማለት ነው። ባር ቻርት ማድረግ ይቻላል በባር ስታይል ማለት ነው። በዚህ መንገድ ማየት እንችላለን። እንዲሁም ይሄን ቻርታችንን ሌላ ኤሪያ ሙቭ ማድረግ ከፈለግን እዚህ ጋር ሙቭ ዘ ቻርት የሚላልና እዚ ሙቭ ማድረግ እንችላለን። ኒው ሺት ላይ እንዲወስድልን ከፈለግ ኒው ሺት ክሊክ ብናደርግ ሌላ ኒው ሺት ላይ ይፈልግልናል ማለት ነው። ቻርቷን ብሎ ኒው ሺት ላይ ወስዶ ያስቀምጥልናል ማለት ነው። በዚህ መንገድ ወደ ሺት 1 እንዲመልሰን ከፈለግን ተመልሰን አሁንም ሙቭ ማድረግ ሙቭ ዘ ቻርት ብለን ወደ ሺት 1 እንዲወስደን ሺት 1 ብለን ኦኬ ብንል ወደዚሁ መልሶ ያመጣናል ማለት ነው። እንግዲህ የተለያዩ ፊልዶች ሊስቶችን መጨማመር ሲያስፈልገን ፊልዶችን መጨመር እንችላለን። ለምሳሌ በዲፓርትመንት የሚለው አያስፈልግም ካል ማንሳት እንችላለን። ኦኬ ወርኪንግ ሃወሩም አያስፈልግም ካል ያው ሁሉ ይጣፋል ማለት ነው። እንግዲህ ይሄን ይመስላል ቻርቱን በተመለከተ ያቀረብንላችሁ ቪዲዮ ቱቶሪያል።
እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ላይክ አድርጉ፣ እንዲሁም ለጓደኞቻችሁ ሼር ያደረጋችሁ አካፍሉ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። በሚቀጥለው ቪዲዮ ቱቶሪያል ኤክሴልን በመጠቀም ዴታችን ለፎርካስቲንግ እንጠቀምበታለን ወይም ለትንበያነት እንዴት መጠቀም እንችላለን የሚሉትን የምናየው ይሆናል። አብራችሁን